የኢትዮጵያ ፌዴራል ፖሊስ ኮሚሽን ተጠሪነቱ ለጊዜው ለጠቅላይ ሚኒስትሩ እንዲሆን ረቂቅ አዋጅ ቀረበ። የፌዴራል አስፈጻሚ አካላት ማቋቋሚያ የማሻሻያ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የፌዴራል ፖሊስ ኮሚሽንና የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነታቸው ከፌዴራልና አርብቶ አደር ልማት ጉዳይ ሚኒስቴር ስር እንዲወጣ የሚያደርግ ነው። በጥናት ላይ ተመስርቶ እስከሚወሰን ድረስ የፌዴራል ፖሊስ ኮሚሽን ተጠሪነቱ ለጠቅላይ ሚኒስትሩ እንደሚሆን በረቂቅ አዋጁ ተገልጿል። ረቂቅ አዋጁ የፌዴራል ጠቅላይ አቃቤ ሕግ ራሱን ችሎ በፌዴራል ደረጃ እንዲቋቋምም የሚያደርግ ነው። ይህም በአዋጅ ለፍትህ ሚኒስቴር ተሰጥቶት የነበረውን በአንቀጽ 16 የተጠቀሰውን ስልጣንና ተግባርም ለሚቋቋመው የፌዴራል ጠቅላይ አቃቤ ሕግ እንዲሆን ያደርጋል። የፌዴራል ማረሚያ ቤቶች ኮሚሽንም ተጠሪነቱ በቀጣይ ለሚቋቋመው የፌዴራል ጠቅላይ አቃቤ ሕግ እንዲሆን ነው በረቂቅ አዋጁ የተገለጸው። በክልሎች አካባቢ እንዲሁም በሃይማኖት ተቋማት የሚፈጠሩ አለመግባባቶችን ጨምሮ የሚከሰቱ ግጭቶችን በሰላማዊ መንገድ መፍታት የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ተግባራት ናቸው። ይሁን እንጂ የፌዴራል ፖሊስና የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነታቸው ለሚኒስቴሩ የተሰጠ ነበር። ከዚህ አንጻር ተቋማቱ የሚያከናውኑት ተግባርና ከሚኒስቴሩ ጋር ያላቸው የተግባር ትስስር የጠበቀ ባለመሆኑ ሁለቱ ተቋማት ተጠሪነታቸው አግባብነት ላለው አስፈጻሚ አካል ወይም ተቋም እንዲተላለፍ በመንግስት አምኖበታል። ይህን ተከትሎም በትናንትናው ዕለት የሕዝብ ተወካዮች ምክር ቤት የፌዴራል አስፈጻሚ አካላትን ለማቋቋም የተዘጋጀውን ረቂቅ የማሻሻያ አዋጅን ጨምሮ ተዛማጅነት ያላቸው አራት ረቂቅ አዋጆችን ተመልክቷል። የፌዴራል ፖሊስም የአገርን ደህንነት በማስጠበቅ የሽብር ወንጀልን እየተከላከለ በመሆኑ እያከናወነ ያለው ተግባር ተጠንቶ እስከሚወሰን ድረስ ተጠሪነቱ እንዲቀየር ተደርጓል። የተቋማቱ ተጠሪነታቸውን መቀየር እየተሰራ ያለውን ስራ ለማቀላጠፍ እንደሚያግዝ ነው የተገለጸው። ምክር ቤቱ ረቂቅ አዋጆቹ ላይ ተወያይቶ ለዝርዝር እይታ ለህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ መርቶታል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።